سلام بزاروي فيلم داساساتشن ويشي تسنيون فيلم الملكة تالن ليلوشن مي فيلم تاريكو سيلاكاكو قد مولا نانتا اندرسواتشو سابسكرايب بمادرق يدول ملك توانا برتاشو تاكالاكالون يخنن فيديو لايك بمادرق جمروت باندوك تماغنفيكو يتبالة عند سو نبر النامسو هلوم سو يتمنيون نگر ماغنية تالبت بلو يامنال سووش يمي منيوت نگر بك اللالون دياغنيو مادرق كبارين دهونا سلا تردى عند نگر مادرق اللبين بلو ቆርጦ ተነስተዋል ደከመኝ ሰለቸኝ ሳይል በአለም ላይ አለ የተባለውን አስማት በሙሉ አጥንቶ ታላቅ ጠንቋይ ሆነ እናም እሱ የተኛውንም የሰዎችን ምኞት እንዲሳካ ማድረግ ይችላል ሰዎችን ከጉዳት ወይም ከበሽታ ለመጠበቅ መልካምና ጥሩ የሆኑ ምኞቶችን ይፈጽማል በመቀጠልም ማግኒፊኮ አማያ ከተባለችው ሚስቱ ጋር በመሆን በሜዲትራኒያን ባህር ውስጥ የሚገኝ አንድ ደሴት ላይ ለመኖር አሰቡ በዚያም ሮሳስ የተባለ ታላቅ ከተማ ገንብተው መኖር ጀመሩ ሌሎች ሰዎችም አስማተኛውን ማግኒፊኮን ስለሚወዱት ቤት ሰርተው በዚያው እየኖሩ ነው ብዙ ሰዎችም ምኞታቸውን እንዲያሳካላቸው ለማግኒፊኮ አሳውቀውታል ከሰዎቹ መካከለ አንዷ አሻ የተባለችው የ17 ዓመት ልጅ ናት እናም እሷ ሁሉንም የመንደሩን ሰዎች በጣም ተወዳለች ዛሬ የአያቷ የልደት ቀን ነው አያቷ በቤት ውስጥ ልደቱን እያከበረ ሳለ አስማተኛው ማግኒፊኮ አንድ ፕሮግራም ማዘጋጀቱ ተነገረ በዚህ ጊዜ አሻ በፍጥነት ወደ ፕሮግራሙ ሄደች በፕሮግራሙ ላይ አንድ እድለኛ ሰው ተመርጦ ምኞቱ እንዲሳካለት ይደረጋል እናም አሻ እድለኛዋ እሷ እንደምትሆን ተስፋ አድርጋለች ቀጥሎም በመንደሩ እየዞረች ለፕሮግራሙ ታዳሚዎች ዘፈን መዝፈን ጀመረች ስለ መንደሩ ውበትና ስለሚካሄደው ፕሮግራምም ገለጻ አደረገችላቸው በዚህ ፕሮግራም ላይ 18 ዓመት የሞላቸው ታዳጊዎች በሙሉ ምኞታቸውን ለማግኒፊኮ ይናገራሉ በመቀጠልም ማሻ ዳህሊያ የተባለችውን የቅርብ ጓደኛዋን አገኘቻት እና ማሻ በቅርቡ 18 ዓመት ስለሚሞላት ምኞቷን እንደምትናገር አጫወተቻት አሁን ደግሞ ከአስማተኛው ማግኒፊኮ ጋር አብሮ ለመስራት የሚያስችላትን ቃለ መጠይቅ ለማድረግ እየተዘጋጀች እንደሆነ ገለጸችላት ከማግኒፊኮ ጋር የመስራት እድሉን ካገኘች ቀዳሚው ፍላጎቷ የአያቷን ምኞት እውን ማድረግ እንደሆነ ነገረቻት ከዚያም አማያ የተባለችው የማግኒፊኮ ሚስት መጥታ ለቃለ መጠይቅ ተራዋ ስለደረሰ ወደ ውስጥ እንድትገባ ጋበዘቻት አማያ ቃለ መጠይቁን እንድታልፊ ከፈለግሽ ማግኒፊኮ የሚጠይቅሽን ነገር በሙሉ ሳትደብቂ መልሽለት በማለት መከረቻት አሻም ምክሯን ተቀበለቻት በመቀጠልም ወደ ውስጥ ከገባች በኋላ በአግራሞት መመልከት ጀመረች ነገር ግን ትኩረቷን ስቦት የነበረው በመስታወት የተቆለፈው ሚስጥራዊው መጽሐፍ ነበር በድንገት ማግኒፊኮ መጣና መጽሐፉ የተከለከሉ የአስማት ቴክኒኮችን ስለያዘ ከሱ እንድትርቅ መከራት ከዚያም ቃለ መጠይቁን ጀመረ በመጀመሪያ ለምን ከሱ ጋር መስራት እንደምትፈልግ ጠየቃት በዚህ ጊዜ አሻ ደካማ ጎኗ ጭንቀት እንደሆነ ከነገረችው በኋላ ጠንካራ ጎኗ ደግሞ ፈጣን ታታሪና ጠንካራ እንደሆነች ገለጸችለት ከአባቷ የተማረቻቸውን አንዳንድ ስዕሎችን ማሳየችው አባቷ ታላቅ ፈላስፋ የነበረ ሲሆን ስለ ከዋክብት ብዙ ነገር ይናገር ነበር አሻ ከአባቷ ጋር ኮከቦችን ለማየት ዛፍ ላይ ተወጣ ነበር ከዋክብቶች ሰዎችን እንደሚመሩና እንደሚያነሳሱ አባቷ ይነግራት ነበር ነገር ግን እንዳለመታደል ሆኖ ገና የ12 ዓመት ልጅ እያለች ነበር የሞተባት ማግኒፊኮ ይህን ሲሰማ በጣም አዘነ እሱም መላው ቤተሰቡና መሬቶቹ በስግብግብ ሌቦች የወደሙበትን ጊዜ አስታወሰ ለዚህም ነበር እሱ አስማትን ተምሮ የሰዎችን ምኞት ለማሳካት ይህንን የመሰለ መኖሪያ መንደር የመሰረተው አሻ በማግኒፊኮ ንግግር እጅግ በጣም ተመስጣለች በመቀጠልም ወደ አንድ ክፍል ወሰዳት ይህ ክፍል የሰዎች ምኞት በትንንሽ እንክብሎች የተቀመጠበት ቦታ ነው ማግኒፊኮ የሰዎችን ምኞት ከተቀበለ በኋላ በዚህ መልኩ ያስቀምጣቸዋል በዚህ ጊዜ አሻ የአያቷን የምኞት እንክብል አየችው ምኞቱም ዝነኛ የሙዚቃ መሳሪያ ተጫዋች መሆን ነበር ስለሆነም አሻ የአያቴን ምኞት አሳካለት በማለት ማግኒፊኮን ጠየቀችው ማግኒፊኮ ግን የአያቷ ምኞት እውን መሆንና መሳካት እንደማይችል ነገራት በተጨማሪም እዚህ ውስጥ ያሉት አብዛኛዎቹ ምኞቶች በፍጹም መሳካት እንደማይችል
እንደማይችሉ አስረዳት። አሻ ይህንን ስትሰማ በጣም ደነገጠችና ለምን ሰዎችን በአጓጉል ተስፋ ተሞላለህ? መሳካት የማይችሉት ምኞቶች እንደሚሳኩ አድርገህ ለምን ታወራለህ? አለችው። ምክንያቱም ሰዎች ምኞታቸውን ለሱ ሰጥተው በተስፋ ከሚጠብቁ በራሳቸው ለማሳካት ቢሞክሩ ይሻላል ብላ ስላሰበች ነበር። ነገር ግን ማግኒፊኮ ሐሳቧን ሳይቀበላት ቀረ። በዚህ ጊዜ አሻ ማግኒፊኮ ህዝቡን እያታለለና እየቀለደ መሆኑን ተገነዘበች። በመቀጠልም እሷ ወደ አያቷ በመሄድ ምኞቱ መቼም ቢሆን እንደማይፈጸምለት ነገረችው። ለቤተሰቦቿም ለማስረዳት ሞከረች። ነገር ግን ሁሉም ሰው በማግኒፊኮ መልካም ባህሪ ስለታወረ ማንም ሊሰማት አልቻለም። አሻ ሰላም ማግኘት ስለፈለገች ከቤት በመውጣት ወደ ጫካው ሄደች። እውነታውን ለሁሉም ህዝብ የማሳወቅ ኃላፊነት ይሰማታል። ነገር ግን ማግኒፊኮን በጣም ስለሚያምኑት እሷን ሊሰሟት አልወደዱም። አቅመቢስነት ተሰምቷት ወደ ሰማይ ስትመለከት አንድ ኮከብ ከፍተኛ የሆነ ብርሃን እየለቀቀ ወደ ምድር ተወነጨፈ። እናም ሁሉም የመንደሩ ሰዎች ይህንን ሲያዩ ማግኒፊኮ ያደረገው አስማታዊ ነገር ነው ብለው አስበዋል። አማያ እሱ ያደረገው መስሏት አድናቆቷን ልትገልጽለት ወደ እሱ ሄደች። ነገር ግን ማግኒፊኮ እኔ አይደለሁም ያደረግኩት በማለት እውነታውን ተናገረ። ይህ በእንዲህ እንዳለ አሻ በኮከቡ ምክንያት ግራ ተጋብታለች። ኮከቡም እያበራ መዞሩንና የሚያማምሩ ነገሮችን መርጨቱን ቀጠለ። ጫካውንም በአስማታዊ ኃይሉ ውብ አደረገው። አሁን አሻ አባቷ ስለ ከዋክብቶች የነገራት ነገር በሙሉ እውነት እንደሆነ ተገንዝባለች። ከዚያም ለኮከቡ ማግኒፊኮ የተባለው አስማተኛ የሰዎችን ምኞት ሰብስቦ እንደያዘና ምኞቶቹን ለባለቤታቸው ማስመለስ እንደምትፈልግ ነገረችው። ከዚያም ኮከቡ ይህንን ማድረግ ያለባቸው በድብቅ እንደሆነና አሪፍ የሆነ እቅድ ማውጣት እንዳለባቸው ገለጸላት። ይህ በእንዲህ እንዳለ ማግኒፊኮ እየተካሄደ ያለው ነገር ስላሳሰበው እጅግ በጣም ተጨናንቋል። ራሱን ለመከላከልም መዘጋጀት ጀመረ። ቀጥሎም የተከለከለውን የአስማት መጽሐፉን በማንሳት ማገላበጥ ይጀምራል። አማያ በባሏ ሁኔታ በጣም ስለተጨነቀች አደጋ ሊያመጣበት ስለሚችል መጽሐፉን እንዲያስቀምጠው መከረችው። ከዚያ ይልቅ ህዝቡን ሰብስቦ ምን እየተካሄደ እንዳለ መጠየቅ እንደሚሻለውና ህዝቡ ለእሱ ፍቅር ስላለው ትብብር እንደሚያደርግለት ነገረችው። በዚህ ጊዜ ማግኒፊኮ የእሷን ምክር በመስማት መጽሐፉን አስቀምጠው፣ ከዚያም ስለተፈጠረው ክስተት ከህዝቡ ጋር ለመነጋገር ዝግጅት እያደረገ ሳለ አሻ በሚስጢራዊ መንገድ ወደ ቤተ መንግስቱ ለመግባት ዝግጅቷን ጨርሳለች። በዚያ ላሉት ሰዎች እውነታውን ከነገረቻቸው በኋላ አፋቸውን እንዲዘጉ አስጠነቀቀቻቸው። በመጨረሻም እሷ በተሳካ ሁኔታ ወደ ውስጥ መግባት ችላለች። ይህ በእንዲህ እንዳለ ማግኒፊኮ ህዝቡን ሰብስቦ ከሰማይ የወረደውን ኮከብ ያመጣው እሱ እንዳልሆነ ከነገራቸው በኋላ በግዛቱ ውስጥ ተደብቆ በእሱ ላይ ችግር ለመፍጠር የሚሰራ ሌላ አስማተኛ እንዳለ አስረዳቸው። እናም ይህንን ድብቅ አስማተኛ እንዲጠቁሙ ታዘዛቸው። ነገር ግን ህዝቡ አስማትህን ተጠቅመህ ለምን ራስህ አትይዘውም በማለት እምቢ አሉት። በዚህ ጊዜ ማግኒፊኮ በጣም ስለተናደደ ጥቆማ ያላቀረበ ሰው ምኞቱ እንደማይፈጸምለት ነገራቸው። ሁሉም ሰው ይህን ከሰማ በኋላ በድንጋጤ ዝምታን መረጠ። ድብቁን አስማተኛም መፈለግ ጀመሩ። ቀጥሎም የተከለከለውን የአስማት መጽሐፍ ካነበበ በኋላ ጠንካራ የሚያደርገውን ኃይል ተጎናጸፈ። በሌላ በኩል ደግሞ አሻ የአያቷን የምኞትን ክብል በተሳካ ሁኔታ ሰርቃ ወጣች። ከዚያም በፍጥነት ወደ ቤቷ ከተመለሰች በኋላ የምኞትን ክብሉን ለአያቷ ሰጠችው። አያቷም በጣም ደስተኛ ሆነ። ምኞቱንም በራሱ ጥረት ለማሳካት አሰበ። ይህ በእንዲህ እንዳለ በድንገት ማግኒፊኮና ጠባቂዎቹ አሻን ሊይዟት መጡ። በዚህ ጊዜ አሻ በኮከቡ እርዳታ ከቤተሰቧ ጋር ሸሽታ ወደ ሌላ ደሴት ሄደች። እየሄደች ሳለ ገና ያልጨረሰችው ጉዳይ እንዳላት አስታወሰች። የሁሉንም ሰው የምኞትን ክብሎች ከማግኒፊኮ ነፃ የማውጣት ኃላፊነት አለባት። ቀጥሎም በቀጥታ ወደ ቤተ መንግስቱ በማምራት ማግኒፊኮ በህዝቡ እየቀለደ መሆኑን አጋለጠች። ለሚስቱ ለአማያም ማግኒፊኮ አጭበርባሪ መሆኑን አስረዳቻት። ወደ ጓደኞቿ በመሄድም ማግኒፊኮን ለማሸነፍና የታሰሩትን የምኞትን ክብሎች ነፃ
على موتات اندي ردوات ايك اچاتشو بزي جيزيا مايا ودن نسو متاج انام سوا بمغنفكو فكر تاوران دن برنا اهونجن وشتا منا راسو دار مهونون اند ترداج جلس اچلاتشو كزيان بكتتا وده سوبا مهيد آشا بچ اكاو است اند تايش نگرتشو بزي جيزيا مغنفكو وده اكاو هيدا بزي جيزي امايا نا ياشا قواد دنيوش يمنيوتن كبلوچون نس على موتات تاريونا فرسوت نگرگن ماغنیفیکو تقراس ما تو متکم که کوانچ امرو هلون من کبلوچ ملس و سبه سباچو انام یالمن محفرت اونتن یمان نتون لت سبه سبه هز باسایی اگراچونم کمریت گارت ابکو اهون آشا لاندین نلمچ رشا گیزی ماغنیفیکون لت تسکو موستن آلچ بمکتالم کفتن یهون گتمی عدر رگو نگرگن آشا لت قوقو موال چالچم نبر بمچ رشام که کون دیا گزات مزمور زمره چلت یه تسبه سبه حزبم اندلائیسی زمر کوکبو تنکاری سلاگنیه ماغنیفیکون ماشن نفچاله یه منیوتن که بلوچوم نز اوتو لباله بیتو چو تملسو اما یم یه بران زفانه که ترکبش بحالا حزبون یک ارتات ایکچ کوکبو وده متعبت که منملسو بفیت لعاشا اند ستو تا ستات یهم یه سوچن منیوت اون مادرگی میچل اسمتاوی بترنو هلگیزیم بیهون یه تمنینو نگر هلو لایسا کالنی چلال نگر گن یه سولج یه منور تصفیه میاد ربت منیوت نگو گود سینو رو سلحونه من منیت ملکم نگر نو یه ویدیو که تمچاچو بر تو بمالت کومنت لایس افولین لیلوچی می فیلم تاریکو سی لککو کرمولن نانتای ندرسواچو سابسکرایب بمادرگ یه دول ملکتو نبرتاچو تکلاکلون سلام